ሰላም ውድ የብሩ ይታ ተመልካቾቻችን፣ በዛሬው ቪዲዮአችን ልክ እንደ ከዚህ በፊቱ ፈታኝና ዘና የሚያደርጉ 15 ምርጥ አገርኛ እንቆቅልሾችን ይዘንላችሁ ቀርበናል። እነዚህን እንቆቅልሾች በመመለስ በስራና በትምህርት የደከማ አይምሯችሁን ዘና ማድረግ ትችላላችሁ። እንግዲህ ውድ ተመልካቾቻችን፣ የዛሬውን እንቆቅልሾቻችንን የምንጀምረው በጣም ቀለል ባሉ እንቆቅልሾች ነው። አብዛኞቻችሁ ከአንድ እስከ 5 ያሉትን ያለ ምንም ጥርጥር ትመልሷቸዋላችሁ። ከዛ በኋላ ግን እንቆቅልሾቹ እየከበዱ ይሄዳሉ። ታዲያ እያንዳንዱን እንቆቅልሽ ለመመለስ 10 ሰከንድ ጊዜ እሰጣችኋለሁ። ውድ ተመልካቾቻችን፣ ወደ መጀመሪያው ጥያቄ ከማለፋችን በፊት ቻናላችንን ላይክ እና ሰብስክራይብ ማድረግ እንዳትረሱ። አሁን በቀጥታ ወደ መጀመሪያው ጥያቄ እናልፋለን። ዞሮ መግቢያው ጭራሮ። አብዛኞቻችን ይህንን ጥያቄ ኤሌመንተሪ ያለን በደንብ የተጠየቅነው ጥያቄ ይመስለኛል። 10 ሰከንድ አላችሁ ይህን ጥያቄ ለመመለስ። እሺ፣ ሰዓት አልቋል። ይሄንን አብዛኞቻችሁ እንደመለሳችሁት አልጠራጠርም። አይን ነው። አይን ያላችሁ ትክክል ናችሁ። አሁን ወደ ሁለተኛው ጥያቄ እናልፋለን። የኛ ባሪያ ንጉስ ፊት ትሸናለች፣ ማን ነች? ምን አይነት ድፍረት ነው? ይሄንንም ጥያቄ አብዛኞቻችሁ በቀላሉ እንደምትመልሱት አልጠራጠርም። ተመልካቾቻችን 10 ሰከንድ አላችሁ። እሺ ውድ ተመልካቾቻችን፣ ሰዓት አልቋል። የኛ ባሪያ ንጉስ ፊት ትሸናለች የተባለችው ጀበና ነች። ምክንያቱም ጀበና ማንም ሰው ፊት ትሸናለች። እሺ ውድ ተመልካቾቻችን፣ አሁን ደግሞ ወደ ሶስተኛው ጥያቄ እናልፋለን። ጸጉሯን አበጥራ ገበያ የምትወጣ። አብዛኞቻችን እንቆቅልሽ ስንጀምር ራሱ በዚህ እንቆቅልሽ አፋችንን የፈታን ነው የሚመስለኝ። ጸጉሯን አበጥራ ገበያ የምትወጣ ማናት? ሰዓት አልቋል። ጸጉሯና በጥራ ገበያ የምትወጣው ሱፍ ብላችሁ መለሳችኋ። በትክክል መለሳችኋል። አሁን ወደ አራተኛው ጥያቄ እናልፋለን። ራሱን ገርፎ ራሱ ይጮሃል፣ ማን ነው? የዚህ ጥያቄ መልስ ጅራፍ ነው። ወደ አምስተኛው ጥያቄ እናልፋለን። መግባቱንስ ገብቻለሁ፣ ቂጤን ለጅብ ሰጥቻለሁ፣ ምንድን ነው? ውድ ተመልካቾቻችን የዚህ ጥያቄ መልስ በር ነው። አሁን ወደ ስድስተኛው ጥያቄ እናልፋለን። በሯን ዘግታ የምታጨበጭብ። ይህ እንኳን በጣም ቀላል ጥያቄ ነው አይደል? እሺ ሰዓት አልቋል። ውድ ተመልካቾቻችን ሽሮ ወጥ በሯን ዘግታ ጨብ ታረጋለች። አሁን ወደ ሰባተኛው ጥያቄ እናልፋለን። ቢሄዱት የማያልቅ። ቢሄዱት የማያልቅ አሁን አብዛኞቻችሁ ስታረጉት የነበረው ነው። ሐሳብ ታስቦ ስለማያልቅ ያው ሐሳብ ነው። ቢሄዱት የማያልቅ ሐሳብ ነው። ወደ ስምንተኛው ጥያቄ እናልፋለን። ከመጣመሙ የመላሙ። ይሄ ነው ጥያቄው፣ ከመጣመሙ የመላሙ። እሺ ውድ ተመልካቾቻችን ሰዓት አልቋል። ከመጣመሙ የመላሙ። መላም ማለት ምን ማለት እንደሆነ ግን አውቃችኋል? መልሱን ካወቃችሁት ኮሜንት ላይ ጻፉልኝ። የዚህ ጥያቄ መልስ ሙዝ ነው። መላም ግን ምን ማለት እንደሆነ ኮሜንት ላይ ጻፉልኝ። ወደ ዘጠነኛው ጥያቄ እናልፋለን። አፍ የላት ትናገራለች፣ እግር የላት ትሄዳለች፣ ማን ነች? የዚህ ጥያቄ መልስ ውድ ተመልካቾቻችን ሰዓት ነው። ሰዓት አፍ የላት ትናገራለች፣ እግር የላት ትሄዳለች። አሁን ወደ አስረኛው ጥያቄ እናልፋለን። ጫካ ገብቶ ኮሽ ሳያደርግ የሚወጣ ማን ነው? እሺ ውድ ተመልካቾቻችን የዚህ ጥያቄ መልስ ጉም ወይም ደመና ነው። ጫካ ውስጥ ገብቶ ሲወጣ ምንም ድምፅ ሳያሰማ መግባትም መውጣትም ስለሚችል ነው እንደዚህ የተባለው። አሁን ወደ 11ኛው ጥያቄ እናልፋለን።
11ኛው ጥያቄ ሊሰርቅ ሲገባ በስውር ሰርቆ ሲወጣ በግርግር ማን ነው? ሰዓት አልቋል። የዚህ ጥያቄ መልስ ሞት ነው። ሞት እንግዲህ ሲገባ ማንንም ያየውም አንድ ሰው ግን ከሞተ በኋላ ከቤት ሲወጣ ያው ግርግሩ መጣቁት ነው። ወደ 12ኛው ጥያቄ እናልፋለን። 12ኛው ጥያቄ ትንሽ ከበድ ያለ ይመስለኛል። አሁን ልጠይቃችሁ ነው፣ ተዘጋጅታችኋል? እቴ ጠናጥና ታጥቃ በ90 እሷም አብዳ ሰው ያሳብዳ ማነች? እቴ ጠናጥና ታጥቃ በ90 እሷም አብዳ ሰው ያሳብዳ። ይሄ እንግዲህ ለመረዳት ራሱ ትንሽ ከበድ ያለ እንቆቅልሽ ነው። ውድ ተመልካቾቻችን መልሱን ያገኛችሁት ግን ኮሜንት ላይ ከነ ማብራሪያው ብትጽፉልኝ በጣም ደስ ይለኛል። 10 ሰከንድ ሰጥቻችኋለሁ። እሺ ውድ ተመልካቾቻችን ሰዓት አልቋል። የዚህ ጥያቄ መልስ ከበሮ ነው። እቴ ጠናጥና ታጥቃ በ90 እሷም አብዳ ሰው ያሳብዳ ማለት ከበሮ ነው። ለምን እንደዚህ እንደተባለ ግን እኔ ምንም ማቀው ነገር የለም። እና የምታውቁ ሰዎች ካላችሁ ኮሜንት ላይ መልሱን ብትጽፉልኝ በጣም ደስ ይለኛል። ያው እውቀትም እንድንለዋወጥበት ብዬ ነው። ወደ 13ኛው ጥያቄ እናልፋለን። ምን ቢወዷት በልብስ አይቋጥሯት? ሰዓት አልቋል። ምን ቢወዷት በልብስ አይቋጥሯት? የዚህ ጥያቄ መልስ እሳት ነው። እሳትን ምንም ያህል ቢወዷትም ቢያፈቅሯትም በሩቁ ነው። በልብስ ከቋጠራችኋት ያው ውጤቱ ምን እንደሆነ የሚታወቅ ነው። ወደ 14ኛው ጥያቄ እናልፋለን። 14ኛው ጥያቄም ተመልካቾቻችን ልክ እንደ 12ኛው ጥያቄ ትንሽ ግራ የሚያጋባና ለመረዳት ራሱ ከበድ የሚል ነው። ወቂራ ወቂራ ከመሬት ተቀርቅራ፣ ወቂራ ወቂራ ከመሬት ተቀርቅራ ምን ማለት ነው? ማነች? የዚህ ጥያቄ መልስ ጣዝማ ነው። ውድ ተመልካቾቻችን ልክ ይህንንም ጥያቄ ማብራራት የምትችሉ ተመልካቾቻችን ካላችሁ ከስር ኮሜንት ላይ ሙሉ ማብራሪያውን ብትጽፉልኝ በጣም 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 ደስ ይለኛል። ምክንያቱም ምን ማለት እንደሆነ መረዳት አለብ። አሁን ውድ ተመልካቾቻችን ወደ 15ኛውና የመጨረሻው ጥያቄ እናልፋለን። ሁለት ወይዘሮ፣ አንድ ውር፣ አንድ ደንቆሮ ማን ናቸው? 10 ሰከንድ አላችሁ ይህንን ጥያቄ ለመመለስ። ውድ ተመልካቾቻችን ሰዓት አልቋል። ሁለት ወይዘሮ፣ አንድ ውር፣ አንድ ደንቆሮ ጆሮና አይን ናቸው። እንደዚህ የተባለበት ምክንያት ስለማይተያዩና ስለማይሰማሙ ይመስለኛል። ለምሳሌ አይን መስማት አይችልም፣ ጆሮ ደግሞ ማየት አይችልም። ሶ ደንቆሮ አይን ነው፣ እውሩ ደግሞ ጆሮ ነው። ግን ሁለት ወይዘሮ ጎን ለጎን ሆነው ነው። ይሄ በጣም ዘና የሚያደርግ ጥያቄ ነው። ከወደድኩት ጥያቄ አንዱ ይሄ ነው። እንግዲህ ውድ ተመልካቾቻችን ለዛሬ ያዘጋጀንላችሁ እንቆቅልሾች እነዚህ ነበሩ። ስንት እንቆቅልሾችን በትክክል መለሳችሁ? መልሱን ኮሜንት ላይ መጻፍና ቪዲዮን ላይክ ማድረግ አትርሱ። ቻናላችንን ሰብስክራይብ ማድረግም እንደዛው። ቪዲዮን ለጓደኞቻችሁ በማጋራት ማን የተሻለ እንቆቅልሾችን የመመለስ ችሎታ እንዳለው ማወቅ ትችላላችሁ። በስክሪኑ ግራና ቀኝ ከምትመለከቷቸው ሁለት ቪዲዮዎች አንዱ ላይ ክሊክ በማድረግ ተጨማሪ እንቆቅልሾችን መመለስና አዲሱ ቤታችን የተሰኘውን አስቂኝ ቪዲዮ መመልከት ትችላላችሁ። ስለተከታተላችሁን ከልብ እናመሰግናለን። መልካም ሳምንት ይሁንላችሁ። በስክሪኑ ግራና ቀኝ ካሉት ሁለት ቪዲዮዎች አንዱ ላይ ክሊክ ማድረግ አትርሱ። ስለተከታተላችሁን እናመሰግናለን። ቻው።